ስሜ አረፋይን ያይል እባላለሁ። የመጣሁት ከዚህ ከአዲስ አበባ ነው። ለ10 አመት ሙሉ የአስም ህመምተኛ ነበርኩኝ እና እንደዚህ እኔ አሁን ቀለል አድርጌ ስናገረው የአስም በሽታ ማለት በጣም ያው የታመመው ሰው ብቻ ነው የሚያውቀው። እኔ የነበርኩበት ነው የማውቀው። ተኝቼ አድሬ ጧት መነሳት አልችልም ነበር እና በጣም እኔ ከምነግራችሁ በላይ ነው የአስም በሽታ ማለት። ቱቦ ነው የሚዘጋው፣ መተንፈሻ አካሉ ነው የሚዘጋው። ጠቅላላ ማለት በጀርባዬ በኩል እንዳለ ጠቅላላ ነው የሚይዘኝ። በቃ መነሳት አልችልም፣ መተንፈስ አልችልም። እና ዶክተሮች የመጨረሻ ምንድን ነው የሚባለው ያሉ መድኃኒት ወስድ ነበር። መድኃኒቱ ግን ካላቆምኩ ይገልሃል፣ አንድ ቀን እንደሚገልህ በቃ አረጋግጫለሁ አለኝ። ወደ ዶክተር ከጥቁር አንበሳ የመጣ ዶክተር ነው፣ ፈላልጌን ያገኘሁት። ከዚህ በኋላ መድኃኒት እንዳትወስድ ግን አገር ለቃ ከአዲስ አበባ ውጪ የሆነ አገር መኖር ትችላለህ፣ ካልሆነ ግን ትሞታለህ ነው ያለኝ። ይገልሃል አለኝ። ከዛ ጌታ የተባረከ ይሁን እኔ ገሳ ውስጥ ገባሁኝ። ልክ ገብቼ ሲጸልይልኝ የእግዚአብሔር ሰው ምንም ሳልነግረው ምንም ሳለው መጀመሪያ መጥቶ በግራ በኩል በግራ ጎኔ በጀርባ በኩል የሚወጋ የነበረው መጥቶ እሱ ጋር ነው የተጫነብኝ። እጁ እሱ ጋር ጭኖ ዝም ብሎ ጸልይልኝ። ከዛ በኋላ እኔ ማለኝ ማላልኩት ምንም ብዙ ነበረ ጥያቄ። እኔ ብዙ አይነት ወረቀት ሙሉ ጽፌ ነበረ የገባው። ነገር ግን እኔ የጻፍኩት ሳይሆን እሱ ዝም ብሎ ምንም ሳልነግረው ጭኖ ያዘው። ከዛ በኋላ ዝም ብሎ እየለቀቀ እኔ በመንፈስ ሆንኩኝ። ከዛ መጨረሻ ላይ እኔ ያላሰብኳቸው ነገሮች ሲነግረኝ ከዛ በኋላ መጨረሻ ላይ በመንፈስ እንዲያለው በቃ ምናምን ስለ እኔ መጨረሻ እንደ ህልም ነው የሚታየ። መጨረሻ እኔ ብድግ ስል እሱም ወጥቶ ሂደዋል። መጨረሻ ነበረ ደግሞ ለእኔ የጸለየው። ከዛ እንደ እግዚአብሔር ዘወር የሳየው እሱም ወጥቶ ሂደዋል። እና ጌታ ይባረክ፣ አሁን ተፈውሻለሁ። ሌሊት ተነስቼ እኔ በጃኬት ነበረ፣ ሁሌ በጃኬት ተከናንቤ በቱታ በምናምን ነበረ። ቀን እንኳን እኔ ቲሸርት እንደዚህ ሸሚዝ ምናምን አለብስም ነበር። አሁን እዛ ግን ሌሊት ተነስቼ ሻውር ታጠቁ በቀዝቃዛ መቆር ብቻ ካረኩት ወካረኩ እዛ ግቢ ውስጥ ምናምን። ከዛ በኋላ ምን ተሰማህ? ምን አየህ? ከዛ በኋላ በቃ ደስ አለኝ። ባለቤት የምነገርኳት በቃ ተፈውሻለሁ አልኩ። እና አንዳንድ ሰው አሁን ምንድን ነው አመለካከቱ ገሳውስ ብሩ ምናምን ይላል። እና እኔ በቃ 5 ሳንቲም እንደከፈልኩ አልቆጠርኩትም። ማለት ኑሮኝ አይደለም ግን የህመሜ እኔ 10 ዓመት እኔ በወጣትነት እድሜ እንደዚህ ሰባብሮ ቁጭ ያደረገኝ እኔ ሲለቀኝ በጣም ነው ደስ ያለኝ። እና እግዚአብሔር አመስግኑልኝ የእግዚአብሔር ሰዎች። በጣም ነው የሚገርመኝ ነገር በቃ ማንም ጥያቄ ይዞ ገብቶ ጥያቄ ይዞ አይወጣም የማምንበት ነው። በቃ በጣም ይገርመኛል። አጸላለዩ ራሱ በቃ ይገርመኛል። የእግዚአብሔር ሰው እኔ ቅባት ከማንም በላይ ቅባት አለው ግን ሁሉም ቅባት ሊኖረው ይችላል ግን መልካምነቱ ግን የእሱ መልካምነት ግን ማንም ሊያገኘው እሱን ነው መመሰክርለት የምችለው። ሰፊ ትከሻ አለ። አንተ ሰፊ ትከሻ ይዘ ለጠላቱም ለወዳጁ የሚሸከም ትከሻ አለ። መንፈሳዊ ትከሻ ነው፣ የስጋ ትከሻ አይደለም። ብለው በጣም ዘመን ይባረክ። ተባረክልኝ። አመሰግናለሁ። እግዚአብሔር የተባረከ ይሁን። እንዳንተ አይነት ነቢይ ያስነሳልን በዚህ በኢትዮጵያ ምድር። በጣም እግዚአብሔር የተባረከ ይሁን። አንድ ነገር የምናገረው ባለቤት እቀባታለሁ ይዛትና ጉባኤ ብለኝ ነበር። እዣት መጥቻለሁ። ስለ እሱ ነው ምነግር። ጌታ የተባረከ ይሁን። እስቲ አሜን። ለሰው የማይቻል እግዚአብሔር ይቻላል። በቅድሚያ ለልጆችሽ ኑሪ ያለኝን እግዚአብሔር ክብር ስጡልኝ። እና በሽታው በጣም ስር ሰዶብኝ ነበረ እና የመጨረሻ ደረጃ ላይ በቃ ትኩስ ምግብ ትኩስ ፈሳሽም ከወሰድኩኝ በጣም ያመኛል እና በተቀመጥኩበት እንቅልፍ ነው የሚወስደኝ በዚህ ያለፈው ወር ላይ ማለት ነው። እና የእግዚአብሔር ሰው ስሜን ጠርቶ ማዛ ኃይሉ ብሎ ጠራኝና ከጨጓራ ካንሰር ፈውሽሻለሁ ሲል በቃ ካንሰር መሆኑ ራሱ በቃ በጣም ነው ያስደነገጠኝና በህልም ራሱ ብዙ ነገር ነው የማየ ነበረው። በዛ ሰዓት በጣም ብዙ ህልም ነው የሞት ነገር ማየ ነበረውና እግዚአብሔር ግን ቸር ነው።
በህይወት ኑሪ ብሎኛል ጌታን አመሰግነዋለሁ እንትን ካንሰር በጣም ገዳይ በሽታ ነውና የኔ እናት ራስዋ ያጣዋትኝ ባንጀት ካንሰር ነው እና የመጨረሻ ሰዓት በጣም በቃ መጥፎ ነገር ነው እግሯ ሁሉ እንትን ብሎ ነው ያረፈችው እና ካንሰር ማለት በጣም መጥፎ በሽታ ነው ድምጽ የሌለው መጨረሻ ላይ ነው እንትን የሚለው እና እኔ የማስተላልፈው መልእክት መታችሁ እዚህ በህይወት ኑሩ ነው የምለው አሜን እስያ ለከፈረስ ይወጫጆን ጌታ ይችላል አሜን አወይ በጌታ በኢየሱስም የተኛው ከየሐኪም የሰማችሁ ይሁን ያልሰማችሁ ግን በእናንተ ላይ ሰይጣን ያወጀው የተኛው መጥፎ በሽታ እኔ ዛሬ አንድ ቃል አውጣለሁ በዛሬ ቀን ሰላማችሁ ይመለስ ምርኳችሁ ይመለስ ታሪካችሁ ይቀየር ስማችሁ ይታደስ የማይጠፋ ጉዳይ ያገኛችሁ እስከ ፈርጎና ሆነ ለምሳሌ ሃሌሉያ